ኢትዮጵያንም ሆነ ዓለም በጉጉት ሲጠብቀው የነበረው የሴቶች 10000 ሜትር የሜዳሊያ ፍጻሜ ውድድር በፓሪስ ተካሂዷል። ውጤቱንና በፓሪስ የተከሰተውን ነገር ባጭሩ እናጋራቸዋለን። አትሌት ፍሬዌኒ ኃይሉ ደራርቱ ቱሉ ዋሽታ ፓሪስ ድረስ ከወሰደች በኋላ እንደሌባ በአውሮፕላን ለብቻ ወስዳ መልሳኛለች ስትል ከሳለች። በእንዲህ እንዳለ ዮሚፍ ቀጀልቻም ሌላ መረጃን ይፋ አድርጓል። እኛ አትሌቶች ደስተኛ አይደለንም እያለ ነው። የኢትዮጵያ ደረጃ ሰንጠረዥ አሁን ላይ በምን ደረጃ ይገኛል? ቀዳሚስ የኢትዮጵያ ውድድሮች ምን ይመስላሉ የሚለውን ነግራቸዋለን። በቅድሚያ ኢትዮጵያ በ10000 ሜትር በጉጉት የተጠበቀችው ውድድር ተካሂዷል። ኬንያ ወርቁን ስትወስድ ጣሊያን ብር፣ እንዲሁም ኔዘርላንዳዊቷ ሲፈን ሀሰን የብር ሜዳሊያውን ሲወስዱ ኢትዮጵያ በአሳፋሪና በአሳዛኝ ሁኔታ ሰንደቅ ዓላማዋ ተዋርዶ በፓሪስ ያለውን ትርክ የፌዴሬሽኑ ሰዎች ጭቅጭቅና ነውር ብቻ ገዝፎ አትሌቶቹ ተሸንፈዋል። ስድስተኛ ጉዳፍ ጸጋይ፣ ሰባተኛ ፎቴን ተስፋይ፣ አስረኛ ጽጌ ገብረ ሰላማ ደረጃቸውን ይዘው ሲያጠናቅቁ ወርቁ ወደ ኬንያ ወደ ሀገሩ ገብቷል። ምክንያቱም በ10000ና 5000 ሜትር ወርቅ ከኢትዮጵያ ከተሰደደ ሰንብቷል። ዛሬ ምሽት 3:57 በተካሄደ ሴቶች 10000 ሜትር ውድድር አትሌት ጉዳፍ ጸጋይ፣ አትሌት ጽጌ ገብረ ሰላማና አትሌት ፎቴን ተስፋይን ኢትዮጵያን በመወከል ተሳትፈዋል። ሁሉ ስፖርት ግን አትሌቶቹን ለዚህ ተጠያቂ አያደርግም። አመራር በሌለበት፣ ጭቅጭቅ በበዛበት፣ ስር መሰረት በሌለበትና በነ ዶክተር አሸብር በነ ደራርቱ በነ ኃይሌና በነ ገዛኸኝ አበራ ጭቅጭቅ፣ አምባገነንነትና ንትርክ፣ የድሃን ገንዘብ ማባከን የሚያሳዝነን የአትሌቶች ሞራል መነካቱ ነው። እኛ ግን ጉዳፍ ጸጋይን፣ ፎቴን ተስፋይን፣ ጽጌ ገብረ ሰላማን ሀገራቸውን ስለወከሉ እናመሰግናለን እንላለን። ነገር ግን አሸብር ወልደ ጊዮርጊስም ቢሆን በደግነት በእናትነትና በድሮ ስምና ዝኗ ኢትዮጵያን ወክላ ደካማ አመራር ለምታደርገው ደራርቱ ግን ኢትዮጵያን ሰንደቅ ዓላማዋን አዋርዷታል እንላለን። ወደ ሀገር ቤት ሲመጡም ሆነ ከመምጣታቸው በፊት ለዚህ ኃላፊነቱን እንደሚወስዱ፣ ይቅርታ እንደሚጠይቁና ከኃላፊነት እንደሚነሱም እንጠብቃለን። የኢትዮጵያ ሕዝብ ስሜቱ እጅግ እጅግ ነው የተነካው። ይህ እንግዲህ ቤት ያን ያህል ዙር መርታ ነው ማሸነፍ የቻለችው። በተወሰነ መንገድ እንኳን ተወዳዳሪ መሆን አለመቻላችን ለኢትዮጵያ ወርቅ ለለመደ ማህበረሰብ ይሄ የሚገባው አልነበረም። ለማንኛውም ጉዳፍ ጸጋይ፣ ጽጌ ገብረ ሰላማና ፎቴን ተስፋ እየተካፈሉበት ውድድር በአሳዛኝ ሁኔታ ስድስተኛ፣ ሰባተኛና አስረኛ በመሆን ውድድራቸውን ያጠናቀቁበት ሁኔታ ዓለም በግርምት የተመለከተው ነው። ቺቤት እንግዲህ ጀግኖ አትሌት ድጋሜ ለኬንያ ስታሳካው ጣሊያን እንኳን ባልተለመደ ሁኔታ ብር ሜዳሊያ ወስዳለች። ኔዘርላንድስም የሚገባትን ያገኘችው ጉዳፍ ጸጋይ፣ ፎቴን ተስፋይና ጽጌ ገብረ ሰላማ የኢትዮጵያ ቁርጥ ቀን ልጆች ላደረጉት ተጋድሎ ምስጋና ይገባቸዋል። ለማንኛውም አሁን የተደረገው ውድድር እጅግ በጣም ቀላሉ ውድድር ነበር። የፓሪስ ኦሎምፒክ በሴቶች 10000 ሜትር ፍጻሜ 25 አትሌቶችን ነበር እያገናኘው። ቀላል ያልኩት ካየነው ፉክክር አንጻር ሳይሆን እስካሁን ካየናቸው ርቀት ውድድሮች በጣም ለኢትዮጵያን ቀላሉ ይሆናል ተብሎ የተገመተው ውድድር ነበር የሴቶች 10000 ሜትር። ከ25 አትሌቶቹ 7 አትሌቶች ብቻ ነበሩ ለሜዳሊያ ይፈለማሉ ተብሎ የተጠበቀው። ከ7ቱ አትሌቶቹ 3ቱ ኢትዮጵያን ሲሆኑ ኔዘርላንዳዊቷ ሲፈን ሀሰን እና 3ቱ ኬንያውያንም ነበሩበት። በጣም ከባዱ የርከርዱ ባለቤት ኬንያዊት ቺቤት እንደነበረችም የሚታወቅ ነው። ከዚያ ውጭ የኛዎችን የሚያክል አትሌት አልነበረም። በ10000 ሜትር ውጤቱ ባያችሁት መንገድ ተጠናቋል። በኦሎምፒክ ታሪክ በሴቶች 10000 ሜትር የኢትዮጵያን ያህል የደመቀ ታሪክ ያለውም ሀገር የለም። በፓሪስ 24 ኦሎምፒክ ጉዳፍ ጸጋይ፣ ጽጌ ገብረ ሰላማና ፎቴን ተስፋዬ በምሽቱ ፊልሚያ ኢትዮጵያን በታሪክ ወክሎ አትሌቶች ሆነዋል። ከ1988 ሲኦል ኦሎምፒክ ጀምሮ በሴቶች 10000 ሜትር ውድድር ኢትዮጵያ 5 ጊዜ ወርቅ ወስዳለች። ዛሬውን ሜዳሊያዎችንም ሳይጨምር በርቀቱ ከአንድ ጊዜ በላይ ወርቅ ያሸነፈ ሀገር የለም። በርቀቱ ጠንካራ ተፎካካሪ የሆነችው ኬንያ ደግሞ አንድ ጊዜ በርቀቱ ወርቅ አልወሰደችም ነበር። ኢትዮጵያን አትሌቶች በኦሎምፒክ 58 ሜዳሊያዎችን ሲሰበስቡ አብዛኞቹ በ10000 ሜትር የተገኙ እንደነበሩም ልብ ይላል። ከእነዚህ መካከል በሴት 10000 ሜትር 11 ሜዳሊያዎችን ማግኘት ችለዋል። 5 የወርቅ፣ 2 የብርና 4 የነሐስ ሜዳሊያዎች በኢትዮጵያን ሴት አትሌቶች በ10000 ሜትር የተመዘገቡ ናቸው። ደራርቱ ቱሉ በ1992 ባርሴሎና ላይ በርቀቱ ወርቅ ያጠለቀች የመጀመሪያው አትሌት ስትሆን ኢትዮጵያ ያሳተፈባቸው 9 ኦሎምፒኮች ከሜዳሊያ ውጪ ሆናም አታውቅም። ደራርቱ በ2000 ሲድኒ ኦሎምፒክ የርቀቱ ሁለተኛ ወርቅ ስታጠልቅ ያሸነፈችበት ሰዓት የኦሎምፒክ ክብረ ወሰን ነበረ። ጥሩነሽ
ዲባባ በ2008 ቤጂንግ ላይ ሶስተኛውን ወርቅ ሰጣ። ጥልቅ ፓክስፋት ያዘውን የርቀቱን ኦሎምፒክ ክብረወሰን በማንከት ጭምር ነበር። ጥሩነሽ በ2012 ለንደን ኦሎምፒክ በርቀት ዳግም ነግሳለች። አልማዝ አያና በ2016 ሪዮ ኦሎምፒክ ላይ ለኢትዮጵያ አምስተኛውን ወርቅ ስታስመዘግብ የኦሎምፒክና የዓለም ክብረወሰን በማሻሻል ጭምር ነበር። በርቀቱ የዓለም ክብረወሰን በማስመዝገብ በታሪክ ብቸኛዋ አትሌትም ያደርጋታል። ካልማዝ በኋላ ኢትዮጵያ በርቀቱ ወርቅ አላገኘችም። አትሌት ጌጤዋሚ በ2000 ሲድኒ እንዲሁም ጅጋየው ዲባባ በ2004 በአቴንስ ኦሎምፒኮች የብር ሜዳሊያ አግኝተዋል። ጌጤዋሚ 1996 አትላንታ፣ ደራርቱ ቱሉ 2004 አቴንስ፣ ጥሩነሽ ዲባባ 2016 ሪዮ ዴ ጄኔሮ እና ለተሰንበት ግዴ በ2020 ቶኪዮ ኦሎምፒክ በርቀቱ የነሐስ ሜዳሊያ አግኝተዋል። በዛሬው ዕለት እንግዲህ የተለያዩ አትሌቶች ሶስቱ አትሌቶች ኢትዮጵያን ወክለው በታሪክ ተሳትፈዋል። የፓሪስ ኦሎምፒክን ስናስታውስ እንግዲህ እነዚህን አትሌቶች በስም ቀድመን የምናስታውሳቸው ነው የሚሆነው። ጉዳፍ እጅግ በርካታ ውድድሮች ያሉባት አትሌት ነች። የዛሬውን ውድድር ባያችሁት ሁኔታ አጠናቃለች። የ1500 ሜትርን የመጀመሪያውን ዙር ማጣሪያ በአንደኝነት አጠናቃ፣ የሁለተኛውን ደግሞ አራተኛ ወጥታ አጠናቃለች። ከዛ በዘለለም ደግሞ ገና የ10000 ሜትር ይጠብቃታል። እጅግ ብዙ ድካም አለባት። 5000 ሜትር ማጣሪያ፣ 5000 ሜትር ፍጻሜ፣ 1500 ሜትር ማጣሪያ፣ 1500 ሜትር ግማሽ ፍጻሜ፣ 1500 ሜትር ፍጻሜ፣ 10000 ሜትር ፍጻሜ። ይሄ በጣም እጅግ ጠንካራና ጉልበት የሚጠይቅ እጅግ ፈታኝ ጉዳይ ነው። ኢትዮጵያውያን እስካሁን ድረስ ከሁለት ውድድሮች በላይ ተሳትፎ ያውቁም። ቀነኒሳና ጥሩዬ በ5000ና በ10000 መሳተፋቸውን ነው የማስታውሰው። እናንተ የምታስታውሱት ካለ ልትጽፉልን ትችላላችሁ። ከውድድሩ ቀደም ብሎ በቤጂንግ ኦሎምፒክ በ5000ና 10000 ሜትር ወርቅ፣ ለንደን ኦሎምፒክ በ10000 ሜትር ወርቅ፣ አቴንስና ለንደን ኦሎምፒኮች በ5000 ሜትር ነሐስ፣ ሪዮም ኦሎምፒክ በ10000 ሜትር ነሐስ ያመጣችሁ ጥሩነሽ ዲባባ የመጨረሻው ምዕራፍ ላይ ስለሆናችሁ ተረጋግታችሁ መሮጥ አለባችሁ። የምነግራችሁ የሚታወቁ አትሌቶቻችን ከውጭም ከውስጥም ብዙ ጫና አለባችሁ። ስለዚህ መንፈሳችሁን አጠንክራችሁ ከህብረት ተጋግዛችሁና ተረጋግታችሁ ሩጡ፣ የሀገራችን ስም ከፍ አድርጉ የሚል መልእክትም አስተላልፋላቸው ነበር። ውጤቱ እንግዲህ ባያችሁበት መንገድ ተጠናቋል። ጉዳፍ ጸጋይ ከቡዳፔስት አንስቶ በግላስኮ በተለያዩ ውድድሮች የኢትዮጵያን ስም በድንቅ ሁኔታ ያስጠራች ነች። ከዚህ በኋላ ፓሪስ ኦሎምፒክ የ10000 ሜትር ታሪክ ሲነሳ ሌላኛዋ ስሟ የሚነሳው በ33ኛው ኦሎምፒክ የኢትዮጵያ ወርቅ ከሚጠበቁ አትሌቶች መካከል አንዷ አትሌት ፎቴን ተስፋዬም ስሟ በታሪክ ተጽፏል። አትሌቷ ፎቴን ተስፋዬ የትውልድ ቦታዋ በሀሸንጌ ወረዳ ወፍላ ሲሆን እድሜዋ 26 ነው። በአሰልጣኝ ረዳት ኮሚሽነር ሁሴን ሼቦና ገመዶ ደደፎ የምትሰለጥነች። የማናጀሯ ተወካይ ገመዶ ደደፎ ነው። ክለብ የኢትዮጵያ ንግድ ባንክ ሲሆን ስፖንሰሯ አዲዳስ ነው። ይቺ አትሌት በስፔን ኔርሃ በተካሄደ የኢትዮጵያ ኦሎምፒክ መምረጫ ውድድር 29:47 ከ71 ቀዳሚ ሆና ነበር ለዚህ ውድድር የበቃቸው። በቦስተን 5 ኪሎ ሜትር 14 ደቂቃ ከ45 ሴኮንድ በመግባት የቦታውን ክብረ ወሰን በማሻሻል አሸናፊ ነች። በአሜሪካ ፖርትላንድ የ10 ኪሎ ሜትር 31 ደቂቃ ከ38 በሆነ ሰዓት ሁለተኛ ወጥታለች። በ2024 የማካራካሽ ዳይመንድ ሊግ 14:34 እንዲሁም ከ1 በመግባት ሁለተኛ ወጥታለች። በ10 ሺ ሜትር የግል ምርጥ ሰዓቱ 29 ደቂቃ ከ47 ሴኮንድ ከ71 ማይክሮ ሴኮንድ ሲሆን በ24 የ10 ሺ ሜትር የዓለም ደረጃም አምስተኛ ላይ ነች። ሌላኛዋና በታሪክ የምትጠቀሰው ጽጌ ገብረ ሰላም 23 ዓመቷ ላይ የምትገኝ አትሌትና በዳንኤል ግድሪ የምትሰለጥን ነች። በነገራችን ላይ ስፖንሰሯ ኦን ስፖርትን የግል ምርጥ ሰዓቷ ደግሞ 29:48 ከ34 ሲሆን የ2024 የራስ ዓለም ካየማህ ግማሽ ማራቶን አሸናፊ ናት። በስፔን ኔርሃ በተካሄደ ኢትዮጵያ ፓሪስ ኦሎምፒክ መምረጫ ሴቶች 10000 ሜትር ሁለተኛ ወጥታ ነበር ለዛሬ ውድድር የበቃችው። ውድድሩን ባያችሁት መንገድ አጠናቃለች። በዩጂን ዳይመንድ ሊግ 5000 ሜትር 14 ደቂቃ ከ18 ሴኮንድ ከ76 ማይክሮ ሴኮንድ በመግባት አሸንፋለች። በጀርመን ፓደቦር በተካሄደ ሌላ 10 ኪሎ ሜትር ውድድርም በአንደኝነት አጠናቃለች። አትሌት ጽጌ ገብረ ሰላማ በ23 አውስትሪያ ባትረስ በተካሄደ የአገር አቋራጭ ውድድር የብር ሜዳሊያ ባለቤት ነበረች። ለማንኛውም ኢትዮጵያን በ10 ሜትር የወከሉት አትሌቶች እነዚህ ሶስቶቹ ነበሩ። በታሪክ ከዚህ በኋላ የፓሪስ ኦሎምፒክ ሲታሰብ እነዚህን አትሌቶች ማስታወስ ግድ የሚል ይሆናል። ውጤቱ ምንም ይሁን ምን ማለት ነው። ወደ ሌላው መረጃዎች እንለፍ። አትሌቷ ደራርቱ ትወዳደር ያለች ብላ ዋሽታኛለች ስትል ከሳለች። ሲሄድም ለብቻ የትኬት ተቆርጦልኝ እንደ ሌባ ነው የሄድኩት ብላለች አትሌት ፍሬወይኒ ኃይሉ። ኢትዮጵያዊቱ አትሌት ፍሬወይኒ ኃይሉ በሀሰት በ1500 ሜትር ትወዳደር ያለች ተብዬ ወደ ፓሪስ እንዲሄድ ተደርጎ ዳግም በደል ተፈጽሞብኛል ስትል ቅሬቷን አቅርባለች። አትሌት ፍሬወይኒ ኃይሉ ከዚህ በፊት 1500 ሜትርና 5000 ከአትሌቶች የተሻለ ቁጥር አለኝ በሚል ከኦሎምፒክ ባለመመረጧ ቅሬታ ስታቀርብ እንደነበር የሚታወስ ነው። የአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ከ5000 ሜትር ወጥተሽ ለ1500
ሜትር አስተካክለንልሻል ስራሽን ብቻ ስሪያ ትጨናነቂ ብላይ ነበር ብላለች አትሌቷ። ነገር ግን ደራርቱ የገባችውን ቃል ፈጽማለች ማለት አይቻለም ከዳኛለች ዋሽታኛለች ብላለች። እውነትም የተስተካከለ መስሎኝ ነው ወደ ፓሪስ ያመራሁት ያለችው አትሌት ፍሬዌኒ እንደማልወዳደር ባውቃል ሄድም ነበር ቀድሞውኑ እዚህ ለምን አልተነገረኝም ስትል ጠይቃለች። ሲሄድም ከሌሎች አትሌቶች ተለይቼ ለብቻ ቲኬት ተቆርጦልኝ እንደሌባ ነው ሄድኩት። እዛም ትወዳደር ያለሽ አትወዳደሪም ብሎ ያናገረኝ የለም ስም ያለመኖሩን ሳይ በራሴ ተመልሻለሁ ብላለች አትሌት ፍሬዌኒ ኃይሉ። ከዚህ በፊት አሸብር ወልደ ጊዮርጊስ ለምን አትሌት ፍሬዌኒ ኃይሉ አትሳተፍም የሚል ጥያቄ ቢቀርብላቸውም እርሳቸው ግን ተጠባባቂ ሆነች ማለት አትወዳደርም ማለት አይደለም፣ ተመረጡ ማለት ይወዳደራሉ ማለት አይደለም የሚል አብሻቂና የፖለቲካ መልስ መመለሳቸው የሚታወስ ነው። በሌላ ዜና መሪዎቹ ጤናማ ሲሆኑ የአትሌቶች መንፈስ ጤናማ ይሆናል ብሏል ከፓሪስ የተመለሰው አትሌት ዮሚፍ ቀጀልቻ። በኦሎምፒክ መንደር ሁሉም አትሌት ደስተኛ እንዳልሆኑ ተናግሯል። ለፓሪስ ኦሎምፒክ የአትሌቶች ምርጫ ላይ ብዙ ስህተት ተፈጥሯል፣ ሂደቱም ትክክል አይደለም ብሏል ኤፍኤም አዲስ ሀሳቡን የሰጠው ዮሚፍ። አትሌቲክሱን የሚመሩ ሰዎች ጤናማ ሳይሆኑ የአትሌቲክሱ መንፈስ ጤናማ ሊሆን አይችልም ብሏል። በኦሎምፒክ እየተካፈሉ ያሉ አትሌቶች ሳይፈልጉ ከፓሪስ ወደ ሀገራቸው እንዲመለሱ ስለመደረጋቸው ዮሚፍ ተናግሯል። እሱ ግን ሙቀቱን ለሲያይ ለአለመቆየት በፍላጎቱ መመለሱን ገልጿል። አትሌት ዮሚፍ በ5000 ሜትር አለመሳተፉ እንደሚያስቆጨው ተናግሯል። በ10000 በነበረኝ አቅም በዚህኛው ርቀት ህዝቤን ለመካስ የተሳትፎ ጥያቄ ባቀርብም ተቀባይነት አላገኘውም ብለዋል። የተሳትፎ ጥያቄውን ለአትሌቲክስ ፌዴሬሽን ሳቀርብ ውሳኔ ዶክተር አሸብር ስለሆነ እሳቸውን ጠይቅ ተባልኩ፣ በደብዳቤ ጭምር ጥያቄ አቅርቤ አይሆንም ብለውኛል ብለዋል። ዮሚፍ በ5000 ሜትር ለሚካፈሉ የሀገሬ ልጆች መልካም እድል እንዲገጥማቸው እመኛለሁ ሲልም ገልጿል። ፓሪስ ኦሎምፒክ ለማንኛውም በጭቅጭቅ በንትርክ ኢትዮጵያም ያያችሁትና የተመለከታችሁን አይነት ውጤት እያስመዘገበች ቀጥላለች። እስኪ በመጨረሻም በነገው ቅዳሜ ከመጨረሻው ቀን አንድ ቀደም ብሎ ሊጠናቀቅ ሁለት በቀሩ የፓሪስ ኦሎምፒክ እጅግ ተጠባቂ ውድድሮች ይደረጋሉ። በ10ኛው ቀን ቅዳሜ ነሐሴ 4 ረፋድ 3 ሰዓት ላይ እስከ 5:25 ማራቶን ፍጻሜ ይደረጋል። ምሽት 2:25 800 ሜትር ፍጻሜ በወንዶች ይደረጋል። ምሽት 3 ሰዓት ላይ ደግሞ በ5000 ሜትር ወንዶች ፍጻሜ፣ ምሽት 3:25 1500 ሜትር ሴቶች ፍጻሜ ውድድር ይደረጋል። ቅዳሜ እጅግ ወሳኙ ነገር ተደርጎ ይቆጠራል በኢትዮጵያ አትሌቲክስ ጉዳይ ላይ፣ ምክንያቱም እሁድ መርፋድ ላይ የሴቶች ይጠናቀቃል። ኢትዮጵያ እንግዲህ አሁን ባለው ደረጃ ላይ በጣም አሳዛኝና ከ60 በታች ነው ያለችው። እስኪ ለማንኛውም በአሁኑ የፓሪስ ኦሎምፒክ ምን ይመስላል የሚለውን የደረጃ ሰንጠረዥ እንንገራችሁ። በነገራችን ላይ የደረጃ ሰንጠረዥ አሁን የተደረጉትን ውድድሮች እንደማያካትት እንድታውቁልኝ እፈልጋለሁ። በፈረንሳይ ፓሪስ እየተካሄደ ባለውና ወደ መጠናቀቁ በተቀረበው ኦሎምፒክ ውድድር ከ200 በላይ ሀገራት አትሌቶች በ32 ስፖርቶች እየተፋለሙ ከ329 ሜዳሊያዎች ውስጥ በርካቶችን እየወሰዱ ነው። ለሽልማት ከቀረቡት ሜዳሊያዎች መካከል አብዛኞቹን ቻይና፣ አሜሪካ፣ አውስትራሊያ፣ ፈረንሳይና እንግሊዝ ወስደዋል። ጃፓን፣ ደቡብ ኮሪያ፣ ጣሊያን፣ ጀርመን፣ ኔዘርላንድና ኒውዚላንድ ይከተላሉ። ከአፍሪካም እኔን መረጃ እየሰራውላችሁ ባለው ሰዓት ኬንያ የተሻለ ደረጃን በመያዝ ከአፍሪካ አንደኛነት ተቀምጣለች። እንዲሁም ደግሞ ደቡብ አፍሪካ ሁለተኛ ደረጃ ላይ የተቀመጠችው አልጄሪያ 54ኛ ደረጃ ላይ ስትገኝ፣ እንዲሁም ደግሞ ኢትዮጵያ 63ኛ ደረጃ ላይ ነች። ግብጽ 80ኛ ስትሆን ዛምቢያ እንዲሁ 80ኛ ደረጃ ላይ ተቀምጣለች። ቱኒዚያ 68ኛ ደረጃ ላይ ነው የተቀመጠችው። በነገራችን ላይ ከአሁኑ ውድድር በኋላ ከሴቶች 10000 እንዲሁም ሌሎች የማጠናቀቂያ ውድድሮች አሉ። ሞሮኮ 51ኛ ነች፣ የደረጃ ለውጥ ይደረግበታል ተብሎ ይጠበቃል። ኡጋንዳም 46ኛ ነች። በጠዋቱ መርሃ ግብር አዲሱንና የተሻሻለውን የደረጃ ሰንጠረዥ ይዤላችሁ መለሳለሁ። የአሁኑን አበቃው። መልካም ጊዜ መልካም ሌሊት እንዲሆንላችሁ እመኛለሁ። በጠዋቱ እንገናኝ። ቻው ቻው።